ሰላም ተማሪዎች እንዴት ናችሁ? ፋሩ ባላለው በአዲስ አበባ ዩኒቨርሲቲ የባዮሎጂ ሌክቸረር ነኝ። ከኔ ጋር የአስረኛ ክፍል ባዮሎጂን እያየን ነው። ዛሬ ደግሞ አራተኛውን ሰብ ቶፒክ ሪፕሮዳክሽን ኢን ፕላንትስ የሚለውን እናያለን። እንጀምራለን ማለት ነው። ቪዲዮዎቻችን እንዳያመልጧችሁ የሳቋማን ዩቲዩብ ቻናል ሰብስክራይብ አድርጉ። ቴሌግራም ቻናላችንን፣ ዌብሳይታችንን ጎብኙ። ይህ ክፍል አራት ዋና ዋና አላማዎች ወይም ኦብጀክቲቭስ አሉት። የመጀመሪያው draw and label floral parts የአበባን የተለያዩ ክፍሎች መሳል እንድትችሉ ከዛ ደግሞ የትኛው ክፍል የትኛው ነው የሚለውን መለየት እንድትችሉ ነው። ሁለተኛው outline the reproductive cycle or pattern of non-flowering and flowering plants አበባ ያላቸውና አበባ የሌላቸውን እጽዋቶች የህይወት ዑደት ወይም ደግሞ የመራባት ዑደታቸውን እንድትለዩ ወይም እያንዳንዱ ክፍል የትኛው ነው የሚለውን እንድታውቁ ነው። ሶስተኛው list different types of pollinating agents ነው። የተለያየ የፖሊኔሽን የሚያከናውኑ ወይም ፖሊኔሽንን የሚያግዙ ወኪሎች አሉ። ስለዚህ የትኞቹ ናቸው የፖሊኔሽን ኤጀንትስ ወይም ወኪሎች የሚሉትን እንድታውቁ ነው። ከዛ ደግሞ appreciate diversity in floral color to attract pollinators የተለያየ የአበባ ቀለም አለ አይደለ? ስለዚህ ያ ደግሞ ከፖሊኔሽን ጋር የተገናኘ ነገር አለው። ስለዚህ እነዚህ የፖሊኔሽን ኤጀንትስ ወይም ወኪሎች የምንላቸውን አትራክት ለማድረግ ለመሳብ ነው ይሄ የተለያየ አይነት የአበባ ቀለም ያስፈልገው። ስለዚህ እሱን አፕሪሺየት እንድታደንቁ ነው ማለት ነው። ሌላኛው የዚህ ክፍል አላማ How do non-flowering and flowering plants reproduce? Think of a fruit-bearing plants like avocado or papaya. Collect information about these fruits and point out the stage of their life cycle starting from the matured plant. እንዴት ነው አበባ የሌላቸው እጽዋቶች እንዲሁም አበባ ያላቸው እጽዋቶች የሚራቡት? እስኪ ስለ ፍሬ ስላላቸው ስለ አንዳንድ ፕላንትስ አስቡና ለምሳሌ ልክ እንደ አቮካዶ፣ ፓፓያ ያሉትን አስቡ። ከዛ ስለነዚህ ፍሩትስ ወይም ስለነዚህ ፍሬዎች የተለያዩ መረጃዎችን ሰብስቡ። ከዛ የህይወት ዑደታቸው ምን ይመስላል ከማቹርድ ፕላንት ወይም አንድ ከደረሰ ተክል አንስቶ ያ ተክል እንዴት ነው ሪፕሮዲዩስ የሚያደርገው፣ እንዴት ነው የሚባዛው፣ ምን አይነት የእድገት ደረጃዎችን ያልፋል የሚለውን ለመረዳት የተለያዩ መጽሐፎችን ማንበብ ትችላላችሁ ወይም ኢንተርኔት ላይ ፈልጋችሁ ማየት ትችላላችሁ። ስለዚህ በአራተኛው ሰብ ቶፒክ እነዚህ ነገሮች ነው የምንማረው ማለት ነው። እንዴት ነው ነን ፍላወሪንግ አበባ የሌላቸው እጽዋቶች የሚራቡት፣ አበባ ያላቸው እጽዋቶችስ እንዴት ነው የሚራቡት፣ ምን አይነት የእድገት ደረጃዎችን ያልፋሉ፣ እያንዳንዱ የእድገት ደረጃ ላይ ምን ይፈጠራል የሚለውን እንማማራለን። አራተኛው ሰብ ቶፒክ በውስጡ 3 የተለያዩ ርዕሶች አሉት። የመጀመሪያው reproductive structure and life cycle of non-flowering plants አበባ ስለሌላቸው እጽዋቶች የሪፕሮዳክቲቭ ስትራክቸር ወይም የመራቢያ አካል እንዲሁም ደግሞ የህይወት ዑደት የምንማርበት ክፍል ነው። ሁለተኛው ደግሞ reproductive structure and life cycle of flowering plants የአበባ ያላቸው እጽዋቶች የመራቢያ አካል እንዲሁም የህይወት ዑደት ምን ይመስላል የሚለውን እናያለን። ከዛ ደግሞ pollination ምንድነው የሚለውን በሶስተኛው እንማራለን። ስለዚህ በዛሬው ቪዲዮአችን የመጀመሪያውን ክፍል ስለ non flowering plants reproduction ነው የምናየው። ሁለቱን የቀሩትን ርዕሶች ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ። In this section you will learn the reproductive structure and life cycle of higher seed bearing non flowering plants known as Gymnosperms በዚህኛው ክፍል ስለ Gymnosperms ወይም ደግሞ አበባ ስለሌላቸው ተክሎች እንዲሁም ደግሞ seed bearing እንላቸዋለን አይደለ? seed ወይም ዘር ያመርታሉ Gymnosperms። ስለነሱ ስለ reproductive structureአቸው ስለ መራቢያ አካላቸው እንዲሁም ደግሞ ስለ life cycle ወይም ስለ ህይወት ዑደታቸው እንማራለን። ታስታውሱ ከሆነ Gymnosperms ከአንጂኦስፐርምስ ወይም flowering plants ከምንላቸው የሚለያቸው አንደኛ አበባ የላቸውም፣ ሁለተኛ ደግሞ የሚያመርቱት ዘር ምን አይነት ነው? naked seed ነው። ያ ማለት በፍሩት ወይም በፍሬ ውስጥ የተሸፈነ ሳይሆን ክፍት ነው፣ ሽፋን የሌለው ዘር ነው የሚያመርቱት ብለናል። አበባ ስለሌላቸው ደግሞ እንደ reproductive structure ወይም እንደ መራቢያ አካል የሚያገለግላቸው ኮን ነው ብለናል። ስለዚህ በዚህኛው ክፍል ኮንን ተጠቅመው እንዴት ነው ሪፕሮዲዩስ የሚያደርጉት፣ እንዴት ነው የሚራቡት፣ ከዛ ደግሞ የህይወት ዑደታቸው እያንዳንዱ ደረጃ ላይ ምንድነው የሚፈጠረው የሚለውን እናያለን።
Figure 2.7 shows common gymnosperm trees in Ethiopia and reproductive structure, male and female cones of pine trees. መጻፋችሁ figure 2.7 ላይ ይሄኛው figure ላይ ማለት ነው እንደምናየው በተለምዶ ኢትዮጵያ ውስጥ የምናገኛቸውን ጂምኖስፐርም ግሩፕ ውስጥ የምናካትታቸውን ትሪስ ወይም ዛፎች ያሳየናል። ሶ ይሄኛው ጽድ ነው፣ ይሄኛው ደግሞ ዝግባ ነው። እነዚህ ኢትዮጵያ ውስጥ የሚታወቁ ጂምኖስፐርም ትሪስ ናቸው። ሌላ ደግሞ ሪፕሮዳክቲቭ ስትራክቸራቸው ወይም ደግሞ የመራቢያ አካላቸው ኮን ነው አይደለ? ስለዚህ የፓይን ትሪ ወይም የጽድን የወንዴና የሴቴ ኮን ያሳየናል እዚህ ፊገር ላይ። ሶ ይሄ ነው ሜል ኮን የምንለው፣ ይሄ ነው ደግሞ ፊሜል ኮን የምንለው። እነዚህ plants ደግሞ these higher plants belong to a group of gymnosperm known as conifers. so እነዚህ higher plants ያልናቸው ለምንድን ነው የምታስታውሱ ከሆነ lower plants ብለን እነ ሞሰስ እነ liverworts እንጠቅሰን ነበር። እንደዛ ያልናቸው ለምንድን ነው vascular ሲስተም ስለሌላቸው ነን ቫስኩላር ናቸው ወይም ደግሞ መተላለፊያ መጓጓዣ ሲስተም የላቸውም ብለን። ከዛ ውጭ ያሉት ግን አንጂኦስፐርም ጂምኖስፐርም ቫስኩላር ፕላንትስ ናቸው። ስለዚህ ሃየር ፕላንትስ እንላቸዋለን። ስለዚህ እነዚህ ጽድና ዝግባ ጂምኖስፐርም ሆነው ጂምኖስፐርምስ ደግሞ የተለያየ ክፍሎች የተለያየ ግሩፖች አሉ። ከነሱ ውስጥ ካኒፈርስ የሚባለው ግሩፕ ውስጥ ነው ማለት ነው ጽድንና ዝግባን ምናካትተው። ይሄን ክፍል ከመጀመራችን በፊት አንድ የምትሰሩት አክቲቪቲ አለ። አክቲቪቲ 2.7 field visit ነው። Arrange a field visit with small groups 3 to 4 students to a park or recreational places or street gardens during your weekend. so በረፍት ሰዓታችሁ ወይ ቅዳሜና እሁድ ላይ ሊሆን ይችላል። በግሩፕ በቡድን 3-4 ተማሪዎች ሆናችሁ ቡድን አዘጋጁ። ከዛ በኋላ ፊልድ ቪዚት ወጣችሁ የምትጎበኙት ነው። ፓርክ ሊሆን ይችላል ወይ ደግሞ የተለያዩ መዝናኛ ቦታዎች ወይ ደግሞ አትክልት ስፍራዎች በመሄድ የምትሰሩት አክቲቪቲ ነው ማለት ነው። ይሄ አክቲቪቲ look for gymnosperm trees, particularly indigenous trees. so gymnosperm ዛፎችን ነው እንድታዩ የተፈለገው። በተለይ ደግሞ ሀገር በቀል ዛፎች ለምሳሌ ኢትዮጵያ ውስጥ ከምናቀው ፖዶካርፐስ ፋልካተስ ወይም ዝግባ፣ ይሄ ሳይንሳዊ አጠራሩ ነው ይሄኛው ማለት ነው። ይሄንን እንዲሁም ደግሞ ጁኒፐርስ ፕሮሴራ ወይ ደግሞ ጽድን እንድታዩ ነው የተፈለገው። ወይም ደግሞ you can also look for gymnosperm shrub which is used as a hedge grown in a row and used for partitioning in gardens. so ይሄ አትክልት ስፍራዎች ላይ ደግሞ እንደዚህ አጭር shrub ደግሞ አሉ። gymnosperm shrubs ምንላቸው እንደ ዛፍ ትልልቅ ግንድ የላቸው፣ ቁመታቸው እንደዚህ አጠር ያለ ናቸው እና በብዛት ደግሞ ይሄ ጋርደን ወይም የአትክልት ስፍራ ላይ እንደማካፈያ እንደ አጥር ጥግጥጉን ይሰራሉ አይደለ? ስለዚህ እነሱንም ማየት ትችላላችሁ። ከዛ if you have a smartphone take picture of the gymnosperm tree to share with your classmates. ስለዚህ ሁላችሁም በየፊናችሁ ያገኛችኋቸውን የጂምኖስፐርም ዛፎች ወይም ደግሞ shrub ባላችሁ ስልክ ፎቶ አንስታችሁ ከዛ ደግሞ ለጓደኞቻችሁ ሼር አድርጉ፣ አሳዩአቸው። Take note on the external structure of the gymnosperm tree you encountered with special attention on the nature of leaf and the cones if there are any. so ያገኛችሁትን የጂምኖስፐርም ዛፍ ውጫዊ መዋቅሩን በደንብ እዩ። በተለይ ደግሞ ቅጠሉ እንዲሁም ደግሞ ኮንስ ያልናቸው ካገኛችሁ ማለት ነው ኮኑን እዩት በደንብ። ከዛ ደግሞ collect some leaf and the cones and bring them to class as specimen for class discussion. እንደ ናሙና እንዲያገለግላችሁ ደግሞ ከቅጠሉ እንዲሁም ከኮኑ ሳምፕል ይዛችሁ ናሙና ይዛችሁ መጣችሁ ክፍል ውስጥ ሌሎች ጓደኞቻችሁንም ያመጡትን እያያችሁ ለዲስከሽን ወይ ለውይይት እንዲረዳችሁ ማለት ነው ትወያዩበታላችሁ። Ask your elders or parents about the reproduction and economic importance of gymnosperm trees and prepare a report to submit to your teacher for whole class discussion. so ወላጆቻችሁን ወይም ደግሞ ታላላቆቻችሁን ስለ ጂምኖስፐርሞች ሪፕሮዳክሽን እንዴት ይራባሉ፣ ከዛ ደግሞ ኢኮኖሚያዊ ጠቀሜታቸው ምንድነው የጂምኖስፐርም ዛፎች በሚለው ዙሪያ ጠይቁ። ከዛ በኋላ ደግሞ ዘገባ አዘጋጁ። ያገኛችሁት መልስ ላይ ዘገባ አዘጋጁ። ከዛ በኋላ ከጓደኞቻችሁ ጋር ዲስከስ ታደርጋላችሁ ማለት ነው። After the field visit and preparation of the field report, you are now able to distinguish and describe gymnosperms. so ይሄን field visit ካከናወናችሁ በኋላ ይሄን አክቲቪቲ ከሰራችሁ በኋላ ጂምኖስፐርሞችን መግለጽ እንዲሁም ደግሞ መለየት ትችላላችሁ ተብሎ ይታሰባል። so ይሄ አክቲቪቲ ክፍል ውስጥ
ስለ ጂምኖስፐርም ሪፕሮዳክሽን ወይም ደግሞ ስለ ጂምኖስፐርም እንዴት ይራባሉ የሚለው ነገር ከመማራችሁ በፊት እንድታውቁ የተወሰነ ነገር በራሳችሁ ማወቅ እንድትችሉ ታስቦ የተዘጋጀ አክቲቪቲ ነው። In this lesson, you will learn the life cycle of gymnosperm, using the pine tree as a typical representative of conifers as well as gymnosperms in general. So, በዚህኛው ክፍል ምንድነው የምንማረው ማለት ነው? የጂምኖስፐርሞችን የህይወት ዑደት እንማራለን። ስለዚህ የጂምኖስፐርምስ ወይም ደግሞ የኮኒፈርስን የህይወት ዑደት ስንማር እንደማሳያ የምንጠቀመው አንድ ትሪ ወይም አንድ ጂምኖስፐርም ፕላንት ምንድነው? ፓይን ወይም ጽድን እንደማሳያ በመጠቀም ላይፍ ሳይክሉን ወይም የህይወት ዑደታቸውን እንማራለን። As shown in figure 2.8, the pine tree has male and female cones on one plant. So the figure 2.8 ላይ እንደምናየው አንድ pine tree ወይም አንድ ጽድ ዛፍ ስናይ ሁለቱም ሜል ኮንም ፊሜል ኮንም አንድ ዛፍ ላይ ማግኘት እንችላለን። ይሄንን አንደርስታንድ ማድረግ አለብን ማለት ነው መጀመሪያ ላይፍ ሳይክል ወይም የህይወት ዑደታቸውን ከመረዳታችን በፊት። ስለዚህ ይሄኛው ነው ሜል ኮን የምንለው፣ ይሄኛው ደግሞ ፊሜል ኮን የምንለው ነው። አሁን የጂምኖስፐርምስ የላይፍ ሳይክል ወይም የህይወት ዑደት ከየት ጀምሮ እስከየት እንደሚደርስ ስቴፕ ባይ ስቴፕ ደረጃ በደረጃ እያንዳንዱን ክፍል እናያለን። ሶ የመጀመሪያው ምንድነው? initially pollen is transferred from the male cone to the female cone. So male cone ወይም የወንድ ኮን እና ፊሜል ኮን የምንለው አለ ብለናል አይደለ? ፓይን ትሪ ወይም ጽድ ላይ። ስለዚህ መጀመሪያ የሚሆነው ምንድነው? ሜል ኮን ላይ ፖለን ወይም የአበባ ዱቄት በተለምዶ የምንለው ይመረታል። ከዛ በኋላ ይሄ ፖለን የምንለው ወደ ፊሜል ኮን ይተላለፋል ወይም ትራንስፈር ይደረጋል ማለት ነው። የአበባ ዱቄት እንለዋለን ግን ያው አበባ የላቸውም ጂምኖስፐርምስ፣ ግን በተለምዶ ፖለን የአበባ ዱቄት ስለሚባል ነው። ሶ ወደ ፊሜል ኮን ትራንስፈር ይደረጋል። ይህ ፕሮሰስ ምን እንለዋለን? ፖሊኔሽን። ትራንስፈር ኦፍ ፖለን ፍሮም ሜል ኮን ቱ ፊሜል ኮን። የአበባ ዱቄት ከወንድ ኮን ወደ ሴት ኮን የሚያደርገው መተላለፍ ማለት ነው ፖሊኔሽን። and occurs with the help of wind. እንዴት ይተላለፋል ካልን ደግሞ በነፋስ አማካኝነት ነው። ሜል ኮን ላይ ፖለኑ ይለቀቅና ወደ ነፋስ፣ ከዛ ነፋስ ደግሞ ነው ወስዶ ወደ ፊሜል ኮን እንዲገባ የሚያደርገው and pollination እንለዋለን የመጀመሪያውን ስቴፕ ማለት ነው። ከዛ following pollination the pollen will undergo germination with the formation of pollen tube. ፖለኑ ወይም የአበባ ዱቄቱ የሴቷ ኮን ላይ ፊሜል ኮን ላይ ካረፈ በኋላ ምን ይሆናል? ጀርሚኔት ያደርጋል ወይም ማብቀል ይጀምራል። ያ ማለት እንዴት ነው? ይሄ አሁን ፖለኑ ነው አለን አይደል? ሶ ፖለኑ ሽፋኑ ይከፈትና ከዛ ፖለን ቲዩብ መብቀል ይጀምራል ወይም የፖለን ቱቦ እንለዋለን። ሶ ይሄ ቱቦ ወደ የቱ ነው የሚሄደው? ወደ ኦቪል ውስጥ ለመግባት ማለት ነው። ምክንያቱም ኦቪል ውስጥ ምን አለ? ኤግ ሴል ወይም የእንቁላል ሴሎች ስላሉ ማለት ነው። ሶ ይሄ ጀርሚኔሽን እንለዋለን። ከፖሊኔሽን ቀጥሎ የሚመጣው ስቴፕ ማለት ነው። The pollen tube develops slowly and the generative cell of the pollen grain divides into two sperm cells as it approaches the female cone. So pollination ተካሂዳልን አይደል? pollen grain ወይም የአበባ ዱቄት ከወንድ ኮን ወደ ሴት ኮን መጣልን። ከዛ በኋላ ደግሞ ሴት ኮኗ ላይ ከደረሰ በኋላ ምን ያደርጋል? ጀርሚኔሽን ይካሄዳል አለን አይደለ? ፖለን ቲዩብ የሚባለው ፎርም ይደረጋል። ከዛ በኋላ ጀርሚኔሽን ከተከናወነ በኋላ ፖለን ግሬን ውስጥ ወይም የአበባ ዱቄቱ ውስጥ ጀነሬቲቭ ሴልስ የምንላቸው አሉ ወይም ጀነሬቲቭ የምንላቸው ህዋሶች አሉ። ስለዚህ እነዚህ ጀነሬቲቭ ሴልስ ደግሞ ምን ይሆናሉ ማለት ነው? ወደ ሁለት ቦታ ይከፈላሉ። ወደ ሁለት ስፐርም ሴልስ ወይም ወደ ሁለት የስፐርም ህዋሶች ይከፈላሉ ፊሜል ኮኗ ላይ ከደረሱ ከዛ በኋላ ደግሞ ጀርሚኔሽኑ ከተከናወነ በኋላ ማለት ነው። ቀጣዩ ሂደት ደግሞ ምንድነው? the female cone contains 2 ovules per scale. so የፊሜል ኮን ላይ ስኬል ምንለው ይሄ እያንዳንዱ ቅርፊት ስኬል እንለዋለን። so እያንዳንዱ ስኬል ላይ ምን አለ? ሁለት ኦቪዩልስ አሉ። ኦቪዩል ማለት በኋላ ከፈርቲላይዜሽን በኋላ ወደ ሲድ ወይም ወደ ዘር የሚቀየረው ክፍል ማለት ነው። ሁለት አለ። ስለዚህ ምን ይሆናል? each ovule undergoes meiosis
gametes or sex cells formation by cell division and produces 4 cells. So እያንዳንዱ ኦቪዩል ሁለት ኦቪዩል አለን ሚዮሲስ የሚባለውን የሴል የመከፋፈል ሂደት ያከናውናሉ ማለት ነው። ሶ ሚዮሲስ ምንድነው? አንድ ሴል ለምሳሌ ኦቪዩል ውስጥ ሜጋስፖር ምንላቸው ሴሎች አሉ። እነዚህ ሜጋስፖር ሴልስ ወደ 4 ይከፋፈላሉ፣ ሴል ዲቫይድ ያደርጋሉ ማለት ነው። ሶ እነዚህ አራቱ ምን እንላቸዋለን? ጋሜትስ ወይም ሴክስ ሴልስ ወይንም ደግሞ የመራቢያ ህዋሶች ይሆናሉ ማለት ነው። ስለዚህ ሁለቱም ኦቪዩል በሚዮሲስ 4 ሴክስ ሴልስ ወይም የመራቢያ ህዋሶችን ፕሮዲዩስ ያደርጋሉ፣ ያመርታሉ። 3 of the 4 cells break down, leaving only a single surviving cell, which develops into a gametophyte having archegonium. So 4 በሚዮሲስ እያንዳንዱ ኦቪዩል ላይ 4 ሴልስ የሴክስ ሴልስ ወይም ህዋሶች ይመረታሉ አለን አይደል? ከዛ ከአራቱ 3ቱ ይሰባበራሉ ወይም አገልግሎት ላይ አይውሉም። አንዱ ብቻ ነው ሰርቫይቭ የሚያደርገው የሚተርፈው ማለት ነው። ከዛ ይሄኛው አንድ ሴል ወደ ምን ይቀየራል ማለት ነው? ወደ ጋሜቶፋይት አርኪጎኒየም ያለው ጋሜቶፋይት ይሆናል። ሶ ጋሜቶፋይት የምንለው ምንድነው? ኤግ ሴል ወይም የእንቁላል ህዋስ ፕሮዲዩስ የሚደረግበት ክፍል ነው ጋሜቶፋይት የምንለው። ሶ እዚህ ጋር ምን ብለን ነበር? ኦቪዩል ውስጥ ሜጋስፖርስ አሉ። ከዛ በሚዮሲስ 4 ይሆናሉ። ከዛ 3ቱ ብሬክዳውን ያደርጋሉ። ከዛ በኋላ አንዱ ሰርቫይቭ ያደርጋል፣ ሰርቫይቪንግ ሜጋስፖር። ከዛ ምን ይኖረው? ይሄ ፊሜል ጋሜቶፋይት ይሆናል አለን። አርኪጎኒየም አለው። እቺኛው አርኪጎኒየም። ሶ አርኪጎኒየሙ ምንድነው? is a reproductive structure that contains a single large egg. ሶ አንድ ትልቅ እንቁላል ያለው ነው አርኪጎኒየም የምንለው ክፍል። ስለዚህ ሪፕሮዳክሽን የሚከናወንበት ወይም ደግሞ reproductive structure ወይም የመራቢያ አካል የሚሆነው ይሄ አርኪጎኒየም የምንለው ነው ማለት ነው። Then it is this large egg that fuses or unites with one of the sperm cells and form a zygote. So ምንድነው? ፊሜል ጋሜቶፋይት ውስጥ ምን አለ ብለን ነበር? አርኪጎኒየም አለ እና አርኪጎኒየም ውስጥ ደግሞ አንድ ትልቅ እንቁላል አለ ብለናል አይደለ? ስለዚህ ይሄ እንቁላል ነው ማለት ነው ከስፐርም ህዋስ ጋር ዩናይት አድርጎ ወይም ተዋህዶ ዛይጎት የምንለውን ውህድ የሚፈጥረው። ስለዚህ ይሄ ፕሮሰስ ደግሞ ምን እንለዋለን? this process is known as fertilization, the union of sperm cell with egg cell. የስፐርም ህዋስ ከፊሜል ጋሜቶፋይት ውስጥ ካለው እንቁላል ጋር ሲዋሃድ ዛይጎት ይፈጥራል። ይሄን ፕሮሰስ ወይም ሂደት ደግሞ fertilization እንለዋለን። A zygote develops into a seed embryo inside the female cone. ከዛ ይሄ ዛይጎት ውህዱ ደግሞ ወደ ምን ዴቨሎፕ ያደርጋል? ወደ ዘር የዘሩ ሽል ሆኖ ወደ ኤምብሪዮ ዴቨሎፕ ያደርጋል። የት ውስጥ ነው የሚፈጠረው ማለት ነው? fertilization የፊሜል ኮን ውስጥ ወይም የሴቷ ኮን ውስጥ ነው የሚፈጠረው። After the seed is matured, it is liberated upon drying and opening of the female cone. ከዛ በኋላ ዘሩ matured ይሆንና ወይም ደግሞ ይበስልና ልክ አሁን ለምሳሌ ይሄ young ወይም ገና ያልበሰለ ኮን ከሆነ እዚህ ውስጥ ያለው ዘር መውጣት የሚጀምረው መቼ ነው ማለት ነው? የፊሜል ኮኑ ልክ እንደዚህ ጋር በመናየው መልኩ ድርቅ ብሎ መከፋፈት ሲጀምር ዘሩ መውጣትና ወደ ተለያየ ቦታ መበተን ይጀምራል ማለት ነው። Then the seed will be dispersed or scattered away from the parent plant and germinates into a seedling or young pine plant upon getting favorable conditions. ከዛ ይሄ ዘር ከፊሜል ኮኑ ከተበታተነ በኋላ ዲስፐርስድ ይሆናል፣ ይበታተናል ወደ ተለያየ ቦታ። ከምን ላይ ተነስቶ? ከፓረንት ወይም ከወላጅ ተክሉ ላይ ማለት ነው ይበታተናል። ከዛ ደግሞ ሌላ ቦታ ላይ ካረፈ በኋላ ደግሞ ዘሩ ምን ይሆናል? germinate into seedling ወደ ችግኝ እንደገና መብቀል ይጀምራል። ሶ መብቀል የሚጀምረው ግን favorable conditions ወይም ደግሞ የሚመች ሁኔታ ሲፈጠር ነው። ቴምፕሬቸር ምንድነው? ተስማሚ ሙቀት፣ የእርጥበት ሁኔታ፣ ብርሃን፣ ይሄ ሁሉ ሲሟላ ወደ ምን ያድጋል ማለት ነው? ወደ seedling ወደ ችግኝነት ያድጋል ማለት ነው።
Finally, the young plant grows and develops into mature plant with female and male cone, and the reproductive cycle of the pine tree is complete. ከዛ በመጨረሻም ይህ young plant ደግሞ ወይንም ደግሞ ችግኙ ወደ matured ወደ ትልቅ ራሱን የቻለ ተክል ሆኖ ያድጋል። ከዛ የራሱ female and male cone የወንድና የሴት ኮንስ ይኖሩታል። ስለዚህ የፓይን ወይም ደግሞ የጽድ የሪፕሮዳክቲቭ ሳይክል ወይም የመራባት ዑደት እዚህ ላይ ይጠናቀቃል ማለት ነው። እስኪ አሁን ደግሞ አንድ አክቲቪቲ እንስራ። አክቲቪቲ 2.8 cooperative learning. Carefully read the description on the reproductive cycle of a pine tree. እስካሁን የተማርነውን የሪፕሮዳክቲቭ ሳይክል ወይም የመራቢያ ዑደታቸውን የጽድን ማለት ነው እሱን በደንብ እዩ። ከዛ በኋላ share ideas with a friend sitting next to you and list distinct developmental stages in pine tree to show major stages of gymnosperm's life cycle in general. ከዛ ከጓደኞቻችሁ ጋር ወይም አጠገባችሁ ካለ ሰው ጋር አይዲያ ወይም ሐሳቦቻችሁን ተለዋወጡ። ስለዚህ ካየነው ከሪፕሮዳክቲቭ ሳይክሉ ውስጥ ዋና ዋና የምንላቸውን የእድገት የተለያየ የእድገት ደረጃዎች አልፎን አይደል አንድ ፓይን ትሪ ወይም አንድ ጽድ ዛፍ የሚኖረው። ስለዚህ እሱን እያንዳንዱን ደረጃዎች ዘርዝራችሁ አውጡ። ስለዚህ ያ የጂምኖስፐርም ወይም ደግሞ ጂምኖስፐርም የምንላቸውን እጽዋቶች የህይወት ዑደታቸውን ያሳየናል ማለት ነው። ስለዚህ ይሄን ቪዲዮ ፖዝ አድርጋችሁ መስራት እንዳትረሱ። የመጀመሪያው የደረጃ ወይም ደግሞ መጀመሪያ የሚፈጠረው ነገር ምንድነው ብለን ነበር? pollination ነው ብለናል። pollination ምንድነው? pollen is transferred from the male cone to the female cone with the help of wind. ከወንድ ኮን ላይ ፖለን ወይም የአበባ ዱቄት ወደ ፊሜል ኮን ይተላለፋል አለን። አንድ pollination። ከዛስ pollen germination አለ። pollen undergoes germination forming a pollen tube as it approaches the female cone. Then the generative cell divides into two sperm cells. ከዛ ፖለኑ የፊሜል ኮን ላይ ከደረሰ በኋላ ጀርሚኔት ያደርጋል፣ ይበቅላል። ምን ማብቀል ይጀምራል? ፖለን ቲዩብ የፖለን ይሄ ቱቦ ማደግ ይጀምራል። ይሄ ነው ጀርሚኔሽን የምንለው ማለት ነው። ከዛ ፖለን ውስጥ ወይም ዱቄቱ የአበባ ዱቄት ውስጥ ምን አለ? ጀነሬቲቭ የምንለው ህዋስ ወይም ጀነሬቲቭ ሴል አለ። እሱ ሁለት ቦታ ይከፈልና ሁለት የስፐርም ህዋሶች ይሆናል። ከዛስ female cone and ovule development አለ። each ovule undergoes meiosis to produce 4 cells. አንድ ፊሜል ኮን እቺ አንዷ እንትን ላይ ምንድነው የሚባለው አንዷ ቅርፊት ላይ ምን አለ ብለን ነበር? ሁለት ኦቪዩል አለ ብለናል። ስለዚህ እያንዳንዱ ኦቪዩል ሚዮሲስ ምን ይባለውን የሴል ዲቪዥን ሂደት ያካሂዳል። ከዛ 4 ህዋሶች ይፈጠራሉ። ከዛ ከአራቱ 3 of them break down ሶስቱ አገልግሎት ላይ አይውሉም። ከዛ አንድ ይቀራል ማለት ነው living one that develops into a gametophyte with archegonia። ስለዚህ አንዱ ፊሜል ጋሜቶፋይት ይሆናል። ፊሜል ጋሜቶፋይቱ ደግሞ ነው ማለት ነው የፊሜል ሪፕሮዳክቲቭ ስትራክቸር ወይም የመራቢያ አካል የሚሆነው። ከዛ ውስጥ ምን አለ? አርኪጎኒያ አለ። ከዛስ fertilization ይኖራል። One of the sperm cells fuses with the large egg cell in the archegonium forming a zygote. ከዛ አርኪጎኒየም ውስጥ ካለው እንቁላል ሴል ጋር ወይም ህዋስ ጋር ስፐርም ሴሉ ቅድም ከጀነሬቲቭ ሴሉ ዲቫይድ የተደረገው አንደኛው የስፐርም ህዋስ ይዋሃዳል ማለት ነው። ከዛ ምን ይፈጠራል? ዛይጎት የምንለው ውህድ ይፈጠራል። ይሄን ፕሮሰስ ወይም ሂደት fertilization እንለዋለን። ሌላኛው ደረጃ ምንድነው? zygote development። ከዛ zygote ዩኒየኑ ከተፈጠረ በኋላ the zygote develops into a seed embryo inside the female cone. የሴት ኮን ውስጥ fertilization ከተፈጠረ በኋላ ዛይጎቱ ወደ ምን ዴቨሎፕ ያደርጋል? ወደ ሽል ወደ ኤምብሪዮ የት የፊሜል ኮን ውስጥ። ከዛስ seed maturation and dispersal. Upon maturation, the seed is liberated as the female cone dries and opens. ከዛ የፊሜል ኮን ወይም የሴት ኮን ደርቆ መከፈት በሚጀምርበት ሰዓት ሲድ ወይም ዘሩ ወደ ተለያየ ቦታ መበታተን ይጀምራል ማለት ነው። The seeds are then dispersed away from the parent plant. ከዛ ከወላጅ ተክሉ ዘሩ
መበተን ይጀምራል ማለት ነው ወደ ተለያየ ቦታ ሶ ይሄንን ዲስፐርሳል ደግሞ ወይ በነፋስ ሊሆን ይችላል ወይ ደግሞ የተለያዩ እንስሳቶች ሊሆኑ ይችላሉ ዘሩ ወደ ተለያየ ቦታ እንዲበተን የሚያደርጉት ከዛ ሲዱ ጀርሚኔት ያደርጋል ሲድ ጀርሚኔሽን የሚለው ስቴጅ ይመጣል ማለት ነው the seed germinates into a seedling under favorable conditions ተስማሚ የሆነ ሁኔታ በሚፈጠርበት ሰዓት ዘሩ መብቀል ይጀምራል ወደ ችግኝ ያድጋል ከዛ seedling grows to mature plant the young plant grows and develops into a mature plant completing the reproductive cycle of the pine tree ከዛ ይህ ችግኝ ደግሞ ወደ ምን ዴቨሎፕ ያድጋል ወደ ምን ያድጋል ማለት ነው ወደ mature plant ወይም ወደ አንድ ትልቅ ተክል መሆን ይችላል ከዛ ራሱን የቻለ እዛ ተክል ላይ ደግሞ female cone male cone እናገኛለን በዚህ የፓይን ትሪ የጽድ የሪፕሮዳክቲቭ ሳይክል ወይ ደግሞ የመራቢያ ዑደት ይጠናቀቃል ማለት ነው ስለዚህ እነዚህ አሁን ያየናቸው ናቸው ዋናውና ዴቨሎፕመንታል ስቴጅ ወይም የእድገት ደረጃዎች የምንላቸው አጠቃላይ ጂምኖስፐርም ፕላንቶች ላይ የምናገኛቸው ደረጃዎች ማለት ነው በዚህ አጋጣሚ ቪዲዮቻችን እንዳይመልጧችሁ የሳቋማን ዩቲዩብ ቻናል ሰብስክራይብ ማድረጋችሁን እንዳትረሱ Have you ever thought that removing a flower is depriving its opportunity to reproduce or substitute itself? What does this mean for plants with solitary or single flower? አስባችሁ ታውቃላችሁ አንድን አበባ ስንቀነጥስ ወይንም ስንቆርጥ ካንድ ተክል ላይ የዛን ተክል የመራባት እድል ወይም ደግሞ ራሱን የመተካት እድሉን እያሳጣ ነው እንደሆነ አስባችሁ ታውቃላችሁ በተለይ ደግሞ አንድ አበባ ብቻ ያለው ተክል ቢኖር ምን ማለት ይመስላችኋል ሪሙቭ ማድረግ አበባውን ምን አይነት ችግር ይፈጥራል ብላችሁ ታስባላችሁ ለዛ ተክል እስኪ ሐሳባችሁን ገለጹ ከጓደኞቻችሁ ጋር አውሩበት ስለዚህ since flowers are the reproductive structure of angiosperms, removing a flower eliminates the chance for the plant to produce seeds, which is essential for the continuation of the species. ስለዚህ አበባ የአንጂኦስፐርምስ ወይም አበባ ያላቸው ተክሎች የመራቢያ አካላቸው ነው አይደል ስለዚህ አበባውን ሪሙቭ አደረግን አስወገድን ማለት የዛን ተክል ሲድ ወይም ዘር የማምረት እድሉን አሳጣ ነው ማለት ነው ይሄ ዘር ደግሞ ለዛ ተክል ዝርያ መቀጠል በጣም አስፈላጊ የሆነ ነገር ነው ስለዚህ አበባ ስንቀነጥስ ይሄን ነገር ሁሉ ግምት ውስጥ ማስገባት እንዳለብን እንዳትረሱ plants with a single flower have a limited ability to reproduce በተለይ ደግሞ አንድ አበባ ያለው ተክል ካለ የመራባት እድሉ ሲጀምር የተገደበ ነው ምክንያቱም አንድ አበባ ነው ያለው ስለዚህ If that flower is removed, the plant has no alternative means to produce offspring. ስለዚህ ያለው አንድ አበባ ደግሞ ሪሙቭ ከተደረገ ከተቀነጠሰ ያንኑ እድል የመራባት ወይ ደግሞ ዝርያ የመፍጠር እድሉን አሳጣ ነው ማለት ነው ስለዚህ ከዚህ በኋላ ለፕላንት ወይም ደግሞ ለእጽዋት ለአበባ ልዩ ጥንቃቄ ታደርጋላችሁ ብዬ ተስፋ አደርጋለሁ እንግዲህ እስካሁን ስለ ጂምኖስፐርምስ የህይወት ዑደት ሪፕሮዳክቲቭ ሳይክል አይተን ነበር አሁን ደግሞ ከጂምኖስፐርምስ ጋር በተገናኘ አንድ ትኩረት ልትሰጡበት የሚገባ ወይ ማወቅ ያለባችሁ ነገር ልንገራችሁ Most conifers have narrow needle-shaped leaves with thick cuticle which enables them to live in extremely cold and hot environments እነዚህ ኮኒፈርስ የምንላቸው የእጽዋት አይነቶች ቅጠሎቻቸው ጠባብ እንደ መርፌ አይነት ቅርጽ ያላቸው እና ቲክ ኪዩቲክል ወይም ወፍራም ኪዩቲክል የምንለው ሽፋን ያላቸው ነው ስለዚህ ይሄ ደግሞ ምን አስችሏቸዋል ማለት ነው በጣም ቀዝቃዛ እንዲሁም በጣም ሞቃታማ አካባቢ ላይ መኖር እንዲችሉ አስችሏቸዋል ማለት ነው ለምን ካለ እንደዚህ አይነት ጠባብ ቅጠል ስላላቸው ውሃ ሉዝ የሚያደርጉበት ወይም ውሃ ብዙ ሉዝ አያደርጉም የወለል ስፋቱ አነስተኛ ስለሆነ እንደ መርፌ አይነት ቅርጽ ስለሆነ ያለው ቅጠላቸው ውሃ በቀላሉ ሉዝ አያደርጉም ይዘው መቆየት ይችላሉ ያላቸው ነው ውሃ ስለዚህ ይሄ ከድርቀት ይከላከላቸዋል ማለት ነው ከዛ ደግሞ የስቶማታ ቁጥሩ አነስ ያለ ነው ትንንሽ ቀዳዳዎች ሊፍ ላይ ወይም ቅጠል ላይ የምናገኛቸው እነዚህ ፕላንትስ ላይ
አነስተኛ ነው ማለት ነው ስለዚህ ውሃ አሁንም በደንብ ያላቸውን መያዝ እንዲችሉ ብዙ እንዳይለቁ ያደርጋቸዋል በዚህ ምክንያት ከባድ የሆነ የአየር ሁኔታን መቋቋም እንዲችሉ አድርጓቸዋል They are evergreen and do not shed their leaves both in winter and summer, a feature which makes them to be ornamental plants decorating parks, recreational areas and streets in town and big cities. So, evergreen ናቸው ያ ማለት ሁሌ አረንጓዴ ናቸው conifers. ቅጠላቸውን አያረግፉም አሁን አንዳንድ ተክሎች ቅጠላቸውን የሚያረግፉ ተክሎች አሉ ነገር ግን እነዚህ conifers winter በጣም ቀዝቃዛ ሰዓት ላይም summer ወይም ሙቀት ሰዓት ላይም ever green ወይም አረንጓዴ ነው የሚሆኑት ስለዚህ ይሄ ደግሞ ተመራጭ ያደርጋቸዋል ለምንድነው ተመራጭ የሚያደርጋቸው የተለያየ መዝናኛ ቦታ ፓርክ እንዲሁም ከተማ ትልልቅ ከተማዎች መንገድ ላይ እነዚህ በብዛት እንዲገኙ አድርጓቸዋል የተለያየ አንደኛ evergreen መሆናቸው ሁሌ አረንጓዴ መሆናቸው ከዛ ደግሞ ኤክስትሪም የሆነ ወይም ከባድ የሆነ የአየር ሁኔታን መቋቋም መቻላቸው ተመራጭ አድርጓቸዋል የዛሬው ቪዲዮአችን ይሄን ይመስል ነበር በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ